እንኳን ለአዲስ ዓመት በሰላም አደረሳችሁ። አዲስ ዓመት ምድር ባረንጓዴ የምትሸፈንበት አበቦች የሚፈኩበት ወቅት ነው። ተስፋን፣ ፍቅርን፣ ደስታን ሊገልጹ የሚችሉ ሐሳቦችን ነው ብዙ ጊዜ ሴንተር አድርገን የምንሰራው። የተቃጠሉ ጋዜጣዎች አሉ። ከኔ ህይወት ጋር ሙሉ በሙሉ የተገናኙ ናቸው። በምን አይነት ስዕል ገለጽከው? 2016 መሬቱን የነካበት ቦታ ላይ አደይ አበባዎች አሉ። አበባዎች ደግሞ ላለው እና በጣም ሀብታም ነበርኩኝ ማለት ነው። ያኔ ባገኘሽ ኖሮ ግን ያው አበባዎች ነበር።